ያሞነይ አልወርድም ከክብሩ ከፍታዬ ያሞነይ አልወርድም ከክብሩ ከፍታዬ ያሞነይ ታሸንፋለ ብሎኛል ተረታዋለ ይሳካልሃል መሬቱን ልቀቀዋ እንዳለይ ነኝ እጅ ከፍ አድርግናሲ እንዳለይ ነኝ ቃሉ እንዳወራኝ እንደነገረኝ እንዳለይ ነኝ ቃሉ እንዳወራኝ ቃሉ ምንድን ነው የሚለው? ታሸንፋለ አንተ ጻድቅ ሰው ተከፍሎልሃል ትገባታለ እንዳለይ ነኝ ድገሞ ያሞነይ አልወርድም ከክብሩ ከፍታዬ ያሞነይ በሎ አልወርድም ከተሰጠኝ ከፍታዬ ያሞነይ ምን አለ ታዲያ ታሸንፋለ ከፍታ ያንተ ነው ድል ያንተ ነው ጤንነት ያንተ ነው ታሸንፋለ ይሳካልሃል እየሰለምክ ነዋ እንዳለይ ነኝ ከሙዚቃው ጋር ወደ ላይ ሆሻናሳራ እጅ ከፍ አድርግና እንዳለይ ነኝ ቃሉ እንዳወራኝ እንደነገረኝ እንዳለይ ነኝ ቃሉ እንዳወራኝ ነህ እንደሚለኝ ታሸንፋለ ትረታዋለ አንተ ጻድቅ ሰው ተከፍሎልሃል ትገባታለ እንዳለይ ነኝ ውዛ ካዲዳ እንዳለይ ነኝ እጅ ከፍ አድርግና በደረቅ ምድር ውሃ በሌለው አንተን አግኝቼ ተደሰቻለሁ። ተረካው በቃ ቆረጠ ጥሜ ዘመኔ ያልቃል በንብላ በሚል እያሰለለ ነፍሴ ለመለመች ጌታ ስላገኘች ከጥንት ጀምሮ በዙፋኑ ያለ ዘላለም የሚኖር የከበረ ከኔ ጋራ ያለው እግዚአብሔር ትልቅ ነው። ምስጋናው እኛ ቤት ብዙ ነው። እግዚአብሔር አለ ከኔ ጋራ አለ ያዙዛለ የኛ እግዚአብሔር አለ ከኔ ጋራ አለ ወጀማ በሉ ሲነሳ ችግር ፈተናው ሲበዛ ሲጨላልምም ነገሩ ሁኔታዎችም ሲያስፈሩ ለተጨነቁት ሚራራ ኢየሱስ አለ ከኛ ጋራ ያስደነገጠን በሙሉ ጸጥ አለ ወጀብ ማበሎ
እግዚአብሔር አለ አለ ወናና ባህን ጋኒዳ እኔ ጋራ አለ ኢየሱስ አለ የኛ እግዚአብሔር አለ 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 ከኔ ጩጫቹ ከፋርጉና ዘንብሎ ሁኔታው ያለ የማየው ነገር ከመስጋናይ አያግደኝም የምሰማው አንተን ከማምለክ አያስቆመኝም ምድረ በዳ ዓለም ልሞታል ያየው ባይኔ ባህሩን ከፍኖ ያሻግረኛል አምናለው እኔ ይሄ ነው የገባኝ ስብሎ ወሻማ ካራዲያ አካቶ ባሰማራዲና ይሄ ነው የገባኝ ስብሎ መዘምር ሁኔታው ያለ ያው ጣላታችሁ እናደር ለመጨረሻ ጆቻችሁ ከፋርውና ቢሆንም እለልታ ባይሆንም እለልታ አውቀዋለሁ ጌታ ተራራ እለልታ ሸለቆ ያው ይሞላዋል ጌታ እለልታ ላንተ ይሁን ጌታ እለልታ ላንተ እለልታ ላንተ ይሁን ጌታ እለልታ የሆን ጌታ እለልታ አንተ ይሁን ጌታ እለልታ እዚህ ቤት እለልታ አለ ወይ እለልታ ነነነነነ